እንደው ዮዲስ ጋር የተገናኛችሁ አንተዬ? አይ በጣም ነው የምንተዋወቀው። መንገድ ላይ? አዎ። አይደለ? አሃ። አንቺም አታፊ መንገድ ለመንገድ ትዞሪያለሽ? አይደለ? አፈፋርክሻት ማለት ነው። ጎበዝ ነሽ። እግርሽ ረጅም ነው? እቺን ከተማ ላፍ ላፍ እያደረግሽ ዮዲስን የመሰለች አበባ? ስንት ነው ደሞዝ? እንዴት ነው ስራህ? ምንድነው የምትሰራው? ስራ እንኳን የለኝም። ከዩኒቨርሲቲ ትምህርቴን የጨረስኩት ዘንድሮ ነው። ከዩኒቨርሲቲ ያው ስራ ምን የለ? ያው ዘንድሮ በዲግሪ ፕሮግራም ነው የጨረስኩት ትምህርቴን። አንተ ሰው ያትከልል ወዘሩ እኮ ነው። ስራ ምንድነው? አለስኩኝ። ተው ስራውን ባንክ ምን ያክላለህ? ገንዘብ የለኝም። ያው እንደነገርኩት እኮ ትምህርቴን የጨረስኩት ዘንድሮ ስለሆነ ገንዘብ ገና። አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም? አለ የለኝም። ለጊዜው የለኝም። አረ ሳይኖርህ አትሳቅ። አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረኝ? ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም? ሰቀጠጥከኝ። ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ? ሌባ አይደለም እኮ ፋዘር። እኔ እኮ አሁን የመጣሁበት እኮ እንደዛ እኮ አይደለም። ነገር ያለ